በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 21 ከመቤታችን 33ቱ በዓላት አንዱ ነው። ህንጸተ ቤተ ክርስቲያን ይባላል። በአዲስ ኪዳን የመጀመሪያው ቤተ ክርስቲያን በአምላክ እናት ስም የታነጸችው ሰኔ 20 ቀን ነው። አናጺውም ደግሞ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን ቦታው ፊሊፕስዮስ ነው። ቤተ ክርስቲያኗ የተሰየመችው ደግሞ በመቤታችን ስም ነው። ጥንተ ነገሩስ ታሪኩ እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁሩ ወመሃሩ ኩሎ አሕዛበ አሕዛብን ሁሉ ሂዱና አስተምሩ ባላቸው ቃል መሰረት ዓለምን በወንጌል ያርሷት ዘንድ በዕጣ ተካፍለዋታል። የሰው ልጅ ድህነቱ የሚፈጸመው ቅዱስ ሥጋውንና ክቡር ደሙን ሲቀበል ነውና አበው ሐዋርያት ቁርባንን በተመረጡ ሰዎች ቤት እያዘጋጁ ቀድሰው ያቆርቡ ነበር። በመጀመሪያ በጽርሐ ጽዮን ቀጥሎም በተለያዩ ሰዎች ቤት እንዲህ ይከናወን ነበር። ለጸሎት ሥራ ደግሞ አንዳንዴ ምኩራብ አይሁድን ይጠቀሙ ነበር። እየቆየ ሲሄድ ግን ከአሕዛብ ያመኑ ሰዎች ቁጥር እጅጉን በዛ። በተለይ ቅዱስ ጳውሎስ ያሳመናቸው ለጸሎት እያሉ ወደ ጣዖት ቤት መግባት አመጡ። በዚህም ምክንያት መምህራን ሕዝቡን ካመናችሁ በኋላ እንዴት ወደ ጣዖት ቤት ትገባላችሁ ቢሏቸው እኛ ምን እናድርግ የምንጸልይበት እንደው የለን ሲሉ መለሱላቸው። ነገሩ ሲያያዝ ከደጋጉ ሐዋርያት ከጳውሎስና በርናባስ ደረሰ። ወዲያውኑ አንዳንድ ወንድሞች ለምን አናንጽም ብለው ነበር። ቅዱስ ጳውሎስ ግን ሊቀ ሐዋርያቱ ሳይፈቅድ አይሆንም አለ። ለዚህም ነው ዛሬም ሊቀ ጳጳስ ካልፈቀደ ቤተ ክርስቲያን የማይታነጸው። ከዚያ ቅዱሳን ጳውሎስና በርናባስ ሐዋርያቱ ወዳሉበት ሄደው ነገሩን ለቅዱስ ጴጥሮስ አስረዱ። ሊቀ ሐዋርያቱ ቅዱስ ጴጥሮስም የጌታችን ፈቃዱ መሆኑን እናውቅ ዘንድ ተያይዘን ሱባኤን ንግባ ብሎ አዋጅ ነገረ። በዓለም ያሉ ክርስቲያኖች ሁሉ በአንድ ልብ ሱባኤ ገቡ። በሱባኤያቸው መጨረሻም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በኪሩቤል ጀርባ ላይ ሆኖ እልፍ አላፍ መላእክትን አስከትሎ በግርማ ወደ እነርሱ ወረደ። እመቤታችን በቀኙ ነበረች። ሁሉንም ሐዋርያት በሩቁም በቅርብም ያሉትን ደቀ መዛሙርቱን በደመና ጠቅሶ ፊሊፕስዮስ ሰበሰባቸው። ከዚያም በስተ ምስራቅ ከከተማ ወጣ ወዳለ ስፍራ ወሰዳቸው። በዚያም ተራርቀው የነበሩ ሶስት ድንጋዮች ነበሩ። ሶስቱንም ድንጋዮች በተአምራት አቀራርቦ አንስቶ ጎተታቸው። ድንጋዮቹም እንደ ሰም ተለጠጡ፣ እንደ ግድግዳም ሆኑ። ቁመቱን ወርዱን መጥኖ ለሐዋርያቱ ሰጣቸው። እነርሱም እሳት እንዳየው ሰም ከእጃቸው እየለመለሙ እየተሳቡ ቁመቱን 24 ወርዱን 12 ክንድ አድርገው ግርምት የምትሆን ሶስት ክፍል ያላትን የመጀመሪያዋን ቤተ ክርስቲያን በ52 ዓመተ ምህረት ሰኔ 20 ቀን አነጹ። ዳግመኛም የብርሃን ምሰሶ ወረደ። ጌታችንም በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት። ሁለንተናዋም ተጠናቀቀ። ከዚህ በኋላ ጌታችን ለሐዋርያቱ እንግዲህ እናንተም እንዲህ አድርጋችሁ ስሩ ብሏቸው አረገ። በማግስቱ ሰኔ 21 ዕለት ደግሞ ለስም አጠራሩ ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ አላፍ መላእክትን ሰማያውያን ቅዱሳንን እና እናቱን ቅድስት ድንግል ማርያምን ይዟት ወረደ። ሐዋርያቱ አብዛኞቹ እዛው ሲጸልዩ አድረው ነበርና ጌታችን ከቅዳሴው በፊት ሁለት ነገሮችን አሳየ።
አስቀድሞ ቤተ ክርስቲያኗን በድንግል እናቱ ስም አክብሮ ሥርዓተ ቤተ ክርስቲያንን አሳየ። ቀጥሎ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ አርሳይሮስ ሲል ሾመው። ይኸውም የዓለም ሁሉ ሊቀ ጳጳስ ፓትርያርክ ማለት ነው። በዚህ ጊዜ ቅዱሳን መላእክት አክዮስ እያሉ ሦስት ጊዜ አሰምተው ጮሁ። አክዮስ ማለት በግዕዙ ይደሎ በአማርኛው ደግሞ ይገባዋል ያስምርለት እንደማለት ነው። ጌታችን ይህን ካከናወነ በኋላ ይቀድስ ዘንድ ጀመረ። አማናዊት ማኅደሩ ድንግል ማርያምን መንበር አድርጎ ቅዱስ ጴጥሮስ እንደ ተራዳይ ካህን ቆመ። ቅዱስ እስጢፋኖስ ሠራይ ዲያቆን ሆኖ ሐዋርያት ድንግልን ከበው መላእክተ ብርሃን በክብራቸው ቆመው ጌታችን ቀድሶ ቅዱስ ሥጋውንና ክቡር ደሙን ለወዳጆቹ አቀበለ። በዚያች ዕለት በፍጡር አንደበት ተከናውኖ ሊነገር የማይችል ደስታ ተደረገ። ከቅዳሴ በኋላ ጌታችን ሐዋርያትን አዘዛቸው። ከዚህን ቀን ጀምሮ በመላው ዓለም በእናቴ በማርያም ስም አብያተ ክርስቲያናትን አንጹ፣ ይህችን ዕለት የሚያከብራትን አከብረዋለሁ ብሏቸው ከድንግል እናቱ ከመላእክቱ ጋር አረገ። በሌላ በኩል ቅድስት ድንግል እመቤታችን ማርያም በዚህ ቀን ማለትም ሰኔ 21 ቀን ልጇን ወዳጇን ጎሎጎታ ላይ ለኃጥአን ምሕረትን ለምነዋለች። ጌታችንም ስምሽን የጠራውን በቃል ኪዳንሽ ያመነውን ሁሉ እምርልሻለሁ ብሏታል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረቱ ቸርነቱ ከእኛ ጋር ይሁን። የድንግል እመቤታችን ልመናዋ ክብሯ ጣዕመ ፍቅሯና በረከቷ በሁላችን ላይ ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። لا أملكك.